የሸጋለም ሸጊቱ ሞጂሞ ታውቂያለሽ ያላንቺ ነጋም ለሊቱ አታይኝሞ ሰርገኛ መልሰኛ ሞኖ የዳረ ልቤ ካንቺ የዋለ ይዤሽ ልጠፋ እንዳሞራ እየዞረ ሽርብትን ያለ አውሮፓ እንሂድ አትመጪሞ ጣሊያን አሜሪካ ሌጎስን እሸቴሞ ጣሊያን አሜሪካ ፓሪስ ልሺ የነጮቹ እንዳይመስልሽ መርካቶ ተክልዬ ከጎላ ሰፈር ሸጌ ሸጊቱ ሸገር ሸጌ ልውሰድሽ ከሸጋዎች አገር ውቢት መልክሽ ቆንጆ ዳርና አንቺን መሳይ ሀገር አውቃለሁ ዓለም አይንሽ ላይ ናት አንቺዬ አዲስ አዱ ገነት ሸግዬ